እሺ እንደምን ሰምታችኋል መላው የትሩዝ ሚዲያ ተከታታዮች ዛሬ ከጀነራል ሳይኮሎጂ ላይፍ ስኪል ኮርስ ሁለተኛው ቻፕተር የሆነውን ሴንሴሽን ኤንድ ፐርሰፕሽን ይገላችሁ መጥቻለሁ ስለዚህ በየጊዜው የምጭናቸውን አዳዲስ የዩቲዩብ ቪዲዮዎች በቀላሉ እንድታገኙ ላይክ ሼር ኤንድ ሰብስክራይብ ማድረግ እንዳትረሱ ስለዚህ በዛሬው ውይይታችን በዋናነት ሴንሴሽን ኤንድ ምን እንደሚመስል በምን መልኩ ብትረዱት ቆንጆ እንደሚሆን እንዴት እንደሚያግዛችሁ ሳይቀር በአማርኛም በእንግሊዝኛም በሁለቱንም ሚዲየም በመጠቀም እንወያያለን ስለዚህ አብራችሁን ቆዩ ወደ ጉዳው ገባለሁ የማነቃቂያ ጥያቄ ያለ ዊኮል ደም ብሬን ስለዚህ ኢንዲስ ኬዝ ፋይንድ ዘ ላይክ ዩ ዋች በት ዩ ዶንት ሲ ዩ በት ሊስን ዩ ታች በት ዩ ዶንት ግራስ ሶ ዩ ዊች ዋን ዩ ቲንክ ሪፈርስ ቱ ሴንሴሽን ዊች ዋን ቱ ስለዚህ ታያለህ ግን ታያላችሁ ግን አትመለከቱም ትሰማላችሁ ግን አታዳምጡም ትነካላችሁ ግን አትረዱም ወይም ፊል አታደረጉም ይላል ስለዚህ ይሄ ለእናንተ ምንድን ነው ሊያስረዳችሁ የሞክረው የትኞቹስ ሴንሴሽን ናቸው የትኞቹስ ፐርሰፕሽን ናቸው የሚል ነው ያለው ስለዚህ ከሌክቸር ሩ በመጨረሻ ከተረዳዳን ከአወራንበት በኋላ አጠቃላይ ያለውን ሴንሴሽን ን ፐርሰፕሽን ጋር የተያያዙ ጉዳዮች ወደ ኋላ ተመልሳችሁ የትኛው ሴንሴሽን እንደሆነ የተኛው ፐርሰፕሽን እንደሆነ መረዳት ማገናዘብ ትችላላችሁ ስለዚህ ወደ ሁለተኛው መወያ ፖንት ሄድባ ቱፖንት ን በሚኒንግ ኦፍ ሴንሴሽን ን ፐርሰፕሽን sensation is literally defined as a process whereby stimulation of receptor cells in the eye, eyes, nose, eyes, ሰር ስን ነር ር ሴንሽን አርሎታስ ስፕ ዘምሰል ብስ ይላል ስለዚህ በቀላሉ እናንተ ከእንግሊዝኛ ትንታኔ ወይም ደኒሽኑ በተጨማሪ በአማርኛ በቀላሉ ሴንሴሽን ማለት አምስሱን የስሜ ዋሳቶቻችንን በመጠቀም የምንኖርበትን አካባቢ ለመረዳት

ሴንስ የምናደርገው ነገር በሴንስ ኦርጋን ሲስተም ውስጥ ከዚያ ጋር የተያያዘ ነው ማለት ነው አንዳንድ ጊዜ ለምሳሌ እናሸታለን የተቆላ ቡና ንበልና ቢሸተን የተቆላ ቡና ቢሸተን በአንደኛው የስሜት ዋሳቻችን አሴ ሲስተም አሸተትን

በሴንስ ኦርጋን የምንሰበስባቸው የዴታ አይነቶች ናቸው ስዋይ ኮልትም እነዚህ ሴንሴሽንስ እንላቸዋለን ሴንሴሽንስ ከለር ሊሆን ይችላል ብራይትነስ ሊሆን ይችላል ፒች ኦፍቶን ኦር የድምፅ አይነት ወይም የድምፅ መጠን ሊሆን ይችላል መጣፈጥ አለመጣፈጥ ሊሆን ይችላል መምረር ሊሆን ይችላል እነዚህ በሙሉ በስሜት ዋሳቶቻችን ዲቴክት የምናደርጋቸው የምና

ምልክቶች ቢኖሩ ሴንሴሽኑ ራሱ ሰውነት ላይ ያሉትን ለውጦች ወይም ሲሚለስን ዲቴክት የማድረግ ሂደት ይሆናል አንዳንድ ጊዜ ደግሞ አካባቢያችን ያሉ ለውጦችን በስሜት ዋሳቶቻችን ተጠቅመን ዲቴክት ስናደረግ ደግሞ ወይኮልተም ሴንሴሽን የ ፕሮሴስ ኦፍ ዲቴክቲንግ ሲሚለስ ፍሮም ኢንቫይሮንመንት ሱ በአጠቃላይ ሴንሴሽን ፕሮሴስ ኦፍ ዲቴክቲንግ ስቲሚለስ ኦር ፍሮም ዋን ቦዲ or ፍሮም the environment ብለን መደምደም እንችላለን ማለት ነው ስለዚህ በቀጥታ ወደ ሴንሰሪ ሎስ ታይፕስ ኦፍ ሴንሰሪ ሎስ ሴንሰሪ አዳፕቴሽን ወደሚሉት ከሚገባ በፊት የተሻለው መንገድ ፐርሰፕሽን ምን ማለት ነው የሚለውን ነገር ዲፋይን ማድረግ አለብን ሊትራሊ ኢን ኢትስ ኢንግሊሽ ዴፊኒሽን ፐርሰፕሽን ኢዝ ዘ ፕሮሰስ ዳት ኦርጋናይዝ ሴንሴሽን ሚኒንግፉል ፓተርንስ ንግል ፓርንስ ብን ንርፕሬት ንን ርር ሚንግ ይላል ስለዚህ ፐርፕሽን ማለርሽን ማለሴንሽን እንዲን ናደር እንደምታሳወሱ ሴንሴሽን ማለት አምስሱን የስሜት ህዋሳቶቻችንን በመጠቀም አካባቢያችን ካለው ለውጥ መሰረት በማድረግ መረጃ የመሰብሰብ ሂደት መረጃውንም ወደ አምሮ የመላክ ሂደት ሴንሴሽን ይባላል ብለናል ፐርሰፕሽን ማለት ደግሞ እነዚህን በሴንስ ኦርጋንስ ወይም በአምስቱ የስሜት ሐዋሳቶቻችን የተሰበሰቡትንን መረጃዎች እና ወደ አእምሮ የተላኩትን በቀደም ተከተላቸውና በጥቅማቸው ወይም በአስፈላጊነታቸውን መሰረት አድርገን ትርጉም የመስጠት ትርጉም የመስጠት ትርጉም ያለው ቅርጽ ወይም ሁነት የመፍጠር ሂደት ፐርሰፕሽን ይባላል ፐርሰፕሽን ይባላል እና የመተንተን ሂደት ነው ፐርሰፕሽን የሚባለው ስለዚህ ስለዚህ በአምስቱ የስሜት ዋሰቶቻችን የተረዳናቸውን የተገነዘ ከአካባቢው የአደራጃቸውን ያደራጅናቸውን መረጃዎች መረጃዎች ቅደም ተከተላቸውን እና ጠቀሜታቸውን ወይም ፋይዳቸውን መሰረት በማድረግ የመተንተን የማደራጀት እና ትርጓሜ የመስጠት አእምሯዊ ሂደት ፐርሰፕሽን ይባላል ስለዚህ ፐርሰፕሽን ሲምፕሊ ከንቤት የክናስ በሚኒንግ ሜኪንግ ፕሮሰስ ይላል እንግሊዝኛ ዴፊኒሽኑ ትርጓሚ የመስጠት ስራ ነው ትርጉም የመስጠት ስራ ብቻ ነው ርፕን የሚጉ ጉ የመስጠ ትርጉም የሚሰጠው ደግሞ ቀደም ተከተላቸውና ጠቀሜታቸውን መሰረት በማድረግ ነው ብዙ ፐርሰፕሽን እንደ ሂደት በአምስቱ የስሜት ዋሳቶቻችን መሰረት ወደ አእምሮ የሚላኩ መረጃዎችን ቅደም ተከተል እና ጠቀሜታ መሰረት በማድረግ የማሻሻል ሞዲፋይ የማድረግ የማደራጀት እና ትርጉም የመስጠት አእምሮዊ ስራ ነው ማለት ነው ዳስ ዋይ ፐርሰፕቹዋል ፕሮሰስ አር ኮንስታንትሊ አትወርክ ቱ ሞዲፋይ ሴንሰሪ ኢንፑት ቱ አክቹዋሊ አንዳንድ ጊዜ በአምስቱ የስሜት ዋሳቻችን ከአካባቢያችን የሰበሰብ ናቸው ወይም ዲቴክት ያደረግናቸው ነገሮች በሙሉ የተፈጥሮ ቅርጽና እና አይነታቸውን እንዲያዙ ወደ አእምሮ ቢመጡ ትርጉም ሊሰጡ ስለማይችሉ ስለዚህ ትርጉም የመስጠት ስራው እነዚህን ከአካባቢያችን የሰበሰብ ናቸውን ሴንሰሪ ዴታስ ወይም ሴንሰሪ ኢንፎርሜሽንስ ሞዲፋይ የማሻሻል ትርጉም ወደሚሰጡበት መንገድ የመቀየር ሂደት ሆኖ ሊወሰድ ይችላል ማለት ነው ሆኖ ሊወሰድ ይችላል ሆኖ የሚወሰድበት እድል አለ ሌላኛው ሌት ካምስ ዲ ሴንሰሪ ሎስ ሴንሰሪ ሎስ ሴንሰሪ ሎስ አዝ ማተር ኦፍ ፋክት ዊ ኦፍ ሴንሰሪ ቦምባርድመንትስ ፐር Through our five sense organs, so we have a million of sensory experiences. But it is true that we cannot give meaning, and uh, meaning is doing their importance and order for those millions of sensory experiences, because because our perceptual capacity is limited. Our perceptual capacity is limited. So to govern, Selasi, but us, a million in በሴንስ ኦርጋኖቻችን የሚሰበሰቡ መረጃዎች አሉ ለነዚህ መረጃዎች በሙሉ ትርጉም መስጠት አንችልም በተፈጥሮ ትርጉም የምንሰጥበት ሲስተም ወይም ፐርሰፕዋል ሲስተማችን ሊሚትድ ነው ስለዚህ ብዙ ጊዜ ቅደም ተከተላቸውን ጥቅማቸውንና ፋይዳቸውን መሰረት አድርጎ ለተወሰኑት መርጦ ትርጉም የመስጠት የማደራጀት ሂደት ነው ፐርሰፕዋል ፕሮሰስ የሚባለው ስለዚህ ለዚህ አስፈላጊ በመሆኑ gas uh, we call them sensory laws. The we call them sensory laws Uh sensory sensory threshold, no the sensory adaptation. If we we see the literal meaning of sensory threshold, sensory threshold is the minimum point of intensity of a stimulus that can be detected by a given person. So sensory threshold mallet sensory threshold mallet. በጣም ዝቅተኛ መጠን ያለው ኢንተንሲቲ ኢንተንሲቲ ኦፍ ቼንጅ ወይም ስቲሚሌሽን ዲቴክት የሚደረግበት መጠን በጣም ዝቅተኛ ዲቴክት የመደረግ መኖሩን የሚታወቅበት አማውንት ኦፍ ስቲሚሌሽን ሴንሰሪ ትሬሾልድ ይባላል ኦኬ ሚኒመም ፖንት ኦፍ ኢንተንሲቲ ለምሳሌ ያክል በስኒ አንድ ስኒ ቡና ሰጠዋችሁ ስለዚህ አንድ ስኒ ቡና ሰጠዋችሁ አንድ ስኒ ቡና ሰጧችሁ በጣም ትንሽ የሆነ የስኳር መጠን አስገባው ወይም አረኩበት ስለዚህ እንድትቀምሱ አዘዝኳችሁ ቀመሳችሁ ስለዚህ ይች በጣም ትንሽ የሆነች የስኳር መጠን ስትቀምሱት ስኳር መኖሩን እና አለመኖሩን ዲቴክት እንድታደርጉ የሚያስችላችሁ መጠነ ስኳር መጠነ ስኳር መኖር አለመኖሩን ቼክ ለማድረግ የሚያስችላችሁ ስፔሻሊ መኖሩን የሚያስችላችሁ መጠነ ስኳር ምን ይባላል ሚኒመም ፖንት ኦፍ ኢንተንሲቲ ኦፍ ስቲምለስ ስቲምለስ ወይ ሴንሰሪ በጣም ትንሽ የሆነች በጣም ትንሽ የሆነች ዲቴክት የመደረግ በስሜት ዲቴክት የመደረግ ሆነት ነው ሴንሰሪ ትረስሆልድ የሚባለው ወይም የሚባለው ለምሳሌ ያክል ለምሳሌ ያክል በአንድ ጋሎን ውሃ ውስጥ በአንድ ጋሎን ውሃ ውስጥ አንድ ማንኪያቸው ጨምራችሁ ካሟሟችሁ በኋላ ጫው እንዳለ መለየት የሚያስችላችሁ በጣም ትንሽ የሆነ የመጠነጫው መኖር ሁነት ነው ሴንሰሪ ትረሽሆልድ የሚባለው ማለት ነው በተጨማሪ ሴንሰሪ ትረሽሆልድ በሁለት ፈርጅ ሊታይ ይችላል ወ ቱ ሎስ ሴንሰሪ ትረሽሆልድ አንደኛው ሎ ኦፍ አብሶሉት ትረሽሆልድ ይባላል ሌላኛው ደግሞ ሎ ኦፍ ዲፍረንስ ትረሽሆልድ ወይም ሎ ኦፍ ጀስት ኖቲሲብል ዲፍረንስ ይባላል ማለት ነው Uh, slazy so let me see the definition of absolute threshold absolute threshold is the minimum amount of stimulation that can be detected 50% of the time when the stimulus is presented over again over and over again so let's see. absolute threshold absolute threshold mallet absolute threshold mallet absolute threshold mallet. but uh, በጣም ትንሽ የሆነ በጣም ትንሽ የሆነ የዲቴክት የመደረግ እድል እድል አንድ ነገር ከአጠቃላይ ካለው ፕሬዘንቴሽን ወይም ትራያል አንጻር ሲወሰድ ፐርሰንቱን ማሟላት ከቻለ ዊኮልተም አብሶሉት ስድስት ስኒ ቡና ቀረብኩ በጣም ትንሽ የሆነች በስድስቱም ስኒ ውስጥ አንድ ስኒ ስኳር አሚን ቡና አቀረብኩ በጣም ትንሽ የሆነች ስኳር ጨመርኩ በጣም ትንሽ የሆነች ስኳር ጨመርኩ ስለዚህ ስድስት ተማሪዎች ወሰድኩ ስድስቱም ተማሪዎች እዚያ አንድ ስኒ ቡና ውስጥ ስኳር አለ የለም የሚለውን እንዲቀምሱ አደረጉ ከስድስቱ ተማሪዎች ውስጥ ሶስቱ ተማሪዎች እዚያ ቡና ውስጥ ስኳር እንዳለ አወቁ ወይም ቴስት አደረጉ ቴስት አደረጉ ስለዚህ ይሄ ምን ይባላል አብሶሉት ትሬሽሆልድ ይባላል ኦኬ ከስድስቱ ሶስቱ ስኒ ውስጥ ስኳር አለ የሚል ሪፖርት በማግኘቴ 50% ይይዛል ማለት ነው ይይዛል ማለት ነው ይይዛል ማለት ነው so the absolute threshold I mallet mean, minimum amount of stimulation plus 50% of chance to be detected okay remember as absolute threshold I mallet, mean, minimum amount of stimulation and 50% of chance of being detected absolute threshold balance sensory threshold is the minimum amount of a stimulus that can be detected. No. Minimum amount of stimulation only. So, let's see, threshold. Men, minimum amount of stimulation only. See, absolute threshold is minimum amount of stimulation hamsa percent of 50 of chance to be detected. Men, absolute threshold. የተወሰኑ ፋክተሮች አሉ there are certain factors that የመጀመሪያው ወደ ሶስት አይነት ፋክተሮች አሉ እነዚህ ፋክተሮች አብሶሉት ትሬሾልድን አፌክት ያደርጋሉ ነው አንደኛው ኢንተንሲቲ ኦፍ ነው ኢንተንሲቲ ነው ኢንተንሲቲ ኦፍ ብዙ ጊዜ ለምሳሌ ጣዕም ከሆነ ሞቅ ያለ የመጣፈጥ ወይ የመምረር አቅም ያለው ስቲሚለስ ብራይትነስ ከሆነ ቦግ ያለ በደንብ ሊታይ የሚችል ብራይትነስ ከለር ከሆነ ቦግ ያለ ከለር ወይም ቀለም ያለው ሳይዝ ወይም መጠነ ከሆነ ከፍ ያለ መጠነቅርጽ ያለው ያለው ስቲሚለስ በቀላሉ ዲቴክት የመደረግ እድል አለው በጣም አነስተኛ የሆነ ሳይዝ ኦፍ ስቲምለስ በጣም አነስተኛ የሆነ ኢንተንሲቲ ኦፍ በጣም ደብዛዛ የሆነ ከለር ኦፍ ስቲሙለስ ያለው ስቲሙለስ ደግሞ ዝቅተኛ የሆነ ዲቴክት የመደረግ እድል ወይም በቀላሉ ዲቴክት ላይደረግ ይችላል ስለዚህ ኢንተንሲቲ በዚህ መንገድ አብሶሉት ትሬሾልድን አፌክት ነው ሌላኛው ፊዚካል ኤንድ ሳይኮሎጂካል ስቴት ኦፍ ዘ ነው ፊዚካል ኤንድ ሳይኮሎጂካል ስቴት ኦፍ ብዙ ጊዜ ፊዚካል ፋክተርስ ስንል ሪሌትስ ቱ ዘ ኔቸር ኦፍ ዘ ስቲሙለስ ኢትሰልፍ ይሆናል ተብሎ ይወሰዳል ሳይኮሎጂካል ስቴት ኦፍ ዘ የሚባለው ቸንጁን ወይም ለውጡን መኖር አለመኖሩን ቼክ የሚያደርገው ሰው ምን አይነት አምሮይ ዝግጅት ወይም አእምሯዊ ስነ ስነልቦናዊ ዝግጅት አለው ነው ሳይኮሎጂካል ፋክተርስ የሚባለው የመጀመሪያው ለምሳሌ ሬዲነስ ነው ሬዲነስ ምን ያክል አምሮአችን ወይም የኛ ስነልቦናዊ ሁነት ዝግጁ ነው ለውጡን ዲቴክት ለማድረግ ሁነቱን ሪፖርት ለማድረግ ምን ያክል ዝግጁ የሚለው ነው ለምሳሌ ያክል ብናይ በቀላሉ በቀላሉ ብናይ አንዳንድ ጊዜ አስቡ ኢማጂን አድርጉ እዚህ ዩኒቨርሲቲ እናንተ የምትማሩበት ዩኒቨርሲቲ ግቢ ውስጥ አንዳችሁ ማታ ስድስት ሰዓት ከምሽቱ ስድስት ሰዓት ተኩል ለወቅ ብቻችሁን ልትወጡ ትችላላችሁ ለወቅ በምትወጡበት ጊዜ አእምሯችሁ ውስጥ ምን አለ የመጠቃት ለምሳሌ ፍርሃት የሚያጭሩ ነገሮች ይኖራሉ ለምሳሌ እንስሶች እንደ ጅብ አይነት ምናምን ሊኖር ይችላል እሱን ልትፈሩ ትችላላችሁ ምናልባት ሌላ ተማሪ ወይም ተማሪ ያልሆነ ሰው ደግሞ ግቢ ውስጥ ሊያጠቃን ይችላል ብላችሁ ስለምታስቡ አእምሯችሁ በዚያ መንገድ የተዘጋጀ ለማንኛውም ለማንኛውንም ነገር የስሜት ዋሳቶቻችሁ በጣም ንቁ ሆነው አንዳንድ ጊዜ ጆሯችን ሳይቀር ማታ ስድስት አጠቁ እንደዚህ ለወክ ብቻችሁን ስትወጡ ኢንሴክቶች የነፍሳቶችን የክንፍ እንቅስቃሴ የድምፅ እንቅስቃሴ ሳይቀር ለመቆጣጠር ዲቴክት ለማድረግ በጣም ኪን ትሆናላችሁ የተዘጋጀ ይሆናል ነገር ግን በተቃራኒው ቀን ስድስት ሰዓት ተኩል እናንተ በምትማሩበት ዩኒቨርሲቲ ግቢ ውስጥ ብትንቀሳቀሱ በጣም የተለየ ሁኔታ ከሌለ በስተቀር በዚህ መጠን አእምሯችሁ የተዘጋጀ ጥቃት ይደርስብናል ብላችሁ ስለማትዘጉ ስለማትሰጉ ሳይኮሎጂካሊ እያንዳንዱን ነገር የስሜት ዋሳቶቻቸው ዲቴክት ለማድረግ ለመረዳት በጣም ነፉ ሆኖ ላይዘጋጅ ይችላል ስለዚህ ይሄ እንደ አንድ ፋክተር ሲወሰድ ወይኮልደም ሳይኮሎጂካል ስቴት ኦፍ ኢንዲቪዥዋል ይባላል ወይም ሬዲነስ ስንልቦናዊ ዝግጁነት ነው ስንልቦናዊ ዝግጁነት አንዱ አብሶሊት ትሬሽወልድን አፌክት ከሚያደርጉ ነገሮች አንዱ እንደ ፋክተር ሆኖ ይወሰዳል ማለት ነው ይወሰዳል ማለት ነው እዚህ ጋም ለምሳሌ ብትወስዱ አንዳንድ ጊዜ ሁለት አካባቢዎች ይኖራሉ በጣም ጥሩ ጸጥታ ያለባቸው ሴፍ የሆኑ አካባቢዎች አሉ አንዳንዶቹ ደግሞ ለምሳሌ በቀላሉ ሰው አደጋ የሚደርስበት በለወክም ሲንቀሳቀስ የሚያስፈራ አይነት አካባቢ ከሆነ ብዙ ጊዜ አእምሯችን በሚያስፈራ አካባቢ ለወቅ ወይ ለሆነ እንቅስቃሴ ስንሄድ አእምሯችን በጣም እየተዘጋጀ ና እያንዳንዷን ነገር ንዳንዷ ድምፅ እንቅስቃሴ ዲቴክት ለማድረግ የስሜት ወሳሶቻችን በጣም የተዘጋጁ ይሆናሉ ነገር ግን አካባቢው ሴፍ እና ምንም አይነት ችግር የሌለበት ከሆነ በዚህ አካባቢ ስናልፍ ወይም ስንንቀሳቀስ አምሯችን አካባቢው ሴፍ እንደሆነ ወይም ጤናማ እንደሆነ ምንም አይነት ችግር እንደሌለበት መሆኑን ስለሚረዳ በተለየ መንገድ የስሜት ዋሰ ሰዎችን ነገሮችን ለማየት ለመረዳት መረጃ ለመሰብሰብ የተዘጋጁ ላይ ሆኑ ይችላሉ ስለዚህ ይህን እንደ ምክንያት ስንወስድ ይሄ ነው ሳይኮሎጂካል ስቴት ኦፍ አን የሚባለው ወይም ሬዲነስ ምን ያክል ከዝግጁነት ጋር የተገናኘ እንደ አንድ ምክንያት የሚወሰድ አብሶሉት ትረሽወልድን አፌክት የሚያደርግ ውጤቱን የሚያዘባ እንደ አንድ ምክንያት ሆኖ ይወሰዳል ማለት ነው

ጀስ ነው ወይ ትረሽሆልድ ማለት አንድ አንድ ወይም ሁለት ተመሳይ ስቲሚ ለምሳሌ ሁለት ትሪያል ባለበት ኤክስፐሪሜንታል ትሪያል ባለበት አጋጣሚ በሁለት ካፕ ኦፍ ኮፊ ውስጥ ያለው በጣም አነስተኛ የሆነ የስኳር መጠን አለ ብያቸዋለሁ። ስለዚህ በሆነ መጠን መጀመሪያ የነበረው የስኳር መጠን ላይ ጨምረን ዲቴክት ስናደርግ ዲቴክት ብት ስናደረግ በሁለቱ ተመሳሳይ ካፕ ኦፍ ኮፊ መካከል ያለው የስቲሚሌሽን ቼንጅ የስኳር መኖር መኖር የመለየት ለውጥ ልዩነት ምን ይባላል ዊ ኮል ደም ዲፍረንስ ዲፍረንስ ስለዚህ በሁለቱ መካከል ያለው የጥፍጥና ልዩነት የመራራነት ልዩነት ከለርም ወይም ብራይትነስም ከሆነ የብራይትነስ ልዩነት ያምን ምን ይባላል ወልደም ጀስ ነው ሴብል ዲፍረንስ ወይም ዲፍረንስ ወልድ ይባላል ለዚያም ነው በእንግሊዝኛ ዲፋይንስ ሲደረግ ኢትስ ዘ ሚኒመም ቼንጅ ኦፍ ስቲሚሌሽን ዳት ካን ቢ ዲቴክትድ 50% ኦፍ ታይም ማለት ነው ፕላስ ዛት ለውጡ ብዙ ጊዜ ዲቴክት ሲደረግ በሁለቱ መካከል ያለው የስቲሚሌሽን ዲፍረንስ ወይም ልዩነት ዲቴክት እንዲደረግ ብዙ ጊዜ ትራያሉ ወይም ኤክስፐሪመንቱ 50 ፐርሰንት ያክል ከአጠቃላይ ኤክስፐሪመንቱ እድል ይዝ ይገባል ነው እሺ ብዙ ጊዜ ስለ ጀስት ኖሴብል ዲፍረንስ ስናወራ ጀስት ነው ስናወራ አንድ ህግ አለ ይሄ ህግ ቪቨርስሎ ይባላል ቪቨርስ ይባላል ይባላል ስለዚህ ማክስ ቪቨር ማቴማቲካሊ እንዴት ጀስት ነው ሴቪል ማወቅ መረዳት እንደሚቻል አስቀምጧል ብዙ ጊዜ የጀርመን በጀርመን ስሞች ላይ w v ተብላ ነው የምትነበበው ለዚያ ነው ሎ ያልኩት ምናልባት በተለየ መንገድ እንዳታዩት ብዬ ነው ስለዚህ ብዙ ጊዜ ይህንን ጀስት ዲፍረንሱን ለማወቅ በእያንዳንዱ ኦሪጂናል ስቲሚለስ ላይ ሁለት ፐርሰንት ስፔሻሊ ለክብደት ከሆነ ሁለት ፐርሰንት በመጨመር ልዩነቱን ማወቅ ይቻላል ነው ቱ ፐርሰንት እንበልና ለምሳሌ ያክል ፐርሰን ሆልዲንግ መቶ ኦንስ መቶ ኦንስ ውድ ሪኳርስ አዲሽናል አዲሽን ኦር ሰብስትራክሽን ኦፍ አትሊስት ቱ ኖቲስ ቼንጅ ይላል ለምሳሌ ኦንስ የሚለውን ሌት ሚ ኢንቱ ኪሎግራም እናንተ በቀላሉ እንድትረዱት ኪሎግራም እናርገውና በዋናነት የመጀመሪያው ስቲሚለሳችን በክብደት ደረጃ መቶ ኪሎግራም ሲሆን የቪቨርስን ሎ በመጠቀም መቶ ኪሎግራም ኦሪጂናል ስቲሚለስ ሲሆን ስለዚህ ጀስት ኖሲብል ዲፈረንሱን ለመረዳት ሁለት ፐርሰንት መቀነስ ያለበት ሁለት ፐርሰንት ካልጨመርን በስተቀር ጀስት ኖ ወይም የስቲሚሌሽን ለውጡን መረዳት አንችልም ነው ለምሳሌ ፕላስ ኦር ማይነስ 100 ኪሎ ግራም ስናደርገው ስለዚህ አንድ ሰው መቶ ኪሎ መጀመሪያ ተሸክሞ ክብደቱን የተረዳ ሰው ሁለት ኪሎ ቀንሰን 98 ኪሎ ሲሆን ለውጥ እንዳለ ይረዳል አደሴም ታይም መቶ ኪሎ ግራም ላይ ይመጣል ስለዚህ በዚህ በሁለቱ በ102 እና በዘጠና 98 እና በመቶ በነዚህ በእነዚህ በ የኔትዌት ልዩነት እንዳለ መረዳት ይችላል ማለት ነው ስለዚህ ኢንሲምፕል ሎጂክ ቪቨርስ ሎ ምንድነው የሚለው ቪቨርስ ሎ ምንድነው የሚለው ፕላስ ኦርማይነስ ኦሪናል ስቲምለስ ማለት ነው ፕላስ ኦር ማይነስ ቱ ን ኦሪጂናል ስቲምስ ነው ስለዚ የቪቨርስ ህግ ማለት ጀስኖ ዲፈረንሱን ለመረዳት ኦሪጂናል ስቲምለስ እዚ ኳልስቱ እኩል ሆናል ፕላስ ኦር ማይነስ ማለት ነው በዚህ መልኩ መረዳት ትችላላችሁ ኖሴል አኮርን ቪቨርስሎ ኖል ዲን ልስቱ ፕላስ ኦርማይነስ ቱ ን ኦሪናል ስቲለስ ማለት ቪቨርስሎ ማለት ነው ስለዚህ በዚህ መጠን ከሆነ በቀላሉ ስኖሴል ዲፍረንስ መረዳት እንችላለን ማለት ነው ሌላኛው ሴንሰሪ አዳፕቴሽን ማለት ነው በቀላሉ የእንግሊዝኛውን ኒሽን መረዳት እንችላለን እንዴ? So sensory adaptation is a tendency መስቱ our sense receptors to have ይላል ስለዚህ ብዙ ጊዜ በአካባቢያችን የምንረዳው ስቲሚላይ ወይም ለውጥ በቀለም በመጠን በሳይዝ እንዲሁም በእንቅስቃሴ ምንም አይነት ለውጥ ማያሳይ ከሆነና ስታግናንት ከሆነ ስታግናንት ምንም ለውጥ ከሌለው ተመሳሳይ ተፈጥሮ ይዞ ከሆነ የስሜት ሀዋሳቶቻችን ለዚያ ነገር ምላሽ መስጠት ያቆማሉ ይህ ውደት ምን ይባላል ሴንሰሪ አዳፕቴሽን ይባላል ማለት ነው ሴንሰሪ አዳፕቴሽን ይባላል ለምንድን ነው የስሜት ሀዋሳቶቻችን ምላሽ መቆም መስጠት የሚያቆሙት ምክንያቱም በሆነ አጋጣሚ ሴንስ ያደረግ ነው ስቲሚ ላይ ወይም ለውጥ በተደጋጋሚ በጊዜ ሂደት ቢሆን ምን ማለት የቀለም የመጠን የብራይትነስ ከእንቅስቃሴ ጋር የተገናኘ ምንም አይነት ለውጥ የማያሳይ ከሆነ እና ስታግናንት ከሆነ ስታግናንት ከሆነ አንቼንጂንግ ከሆነ ማይለወጥ ከሆነ የስሜት ዋሳቶቻችን ለዚያ ነገር ምላሽ መስጠት ስለሚያቆሙ ይሄ ሂደት ደግሞ ሴንሰሪ አዳፕቴሽን ይባላል ለምሳሌ ክል እንደ ጥሩ ምሳሌ ማነሳላችሁ ምናልባት አብዛኞቻችሁ በቤተሰቦቻችሁ ወይም እናንተ ቤት ካላችሁ በምትኖሩበት ቤት ውስጥ ትልቅ የግርግዳ ሰዓቶች ይኖራሉ እንበልና ዛሬ ያንን የግርግዳ ሰዓት ገዛችሁት ብለን ብናስብ ለሶስት ወይ ለአራት ቀን ያክል የሰዓት ወይም የደቂቃ ወይም የሰከንድ ቆጣሪውን ቲክ ታክ ቲክ ታክ የሚል ድምፅ ለሶስት ለአራት ቀን በተከታታይ የማዳመጥ የመስማት ሴንስ የማድረግ በጆሮችሁ የመስማት እድል ይኖረዋል ነገር ግን ከአራት ወይ ከአምስት ቀን በኋላ የሰዓት ወይም የደቂቃ ቆጣሪውን ድምፅ መስማት ታቆማላችሁ ምክንያቱም በባህሪው ድምፁ የሰዓት ወይም የደቂቃ ቆጣሪው ድምፅ የማይለወጥ አይነት ይዘት ስላለው ድምፁ የማይጨምር የማይቀንስ ሜሎዲው የማይቀንስ የማይጨምር ተመሳይ በመሆኑ የተነሳ ጆሯችሁ ለዚያ ነገር ትኩረት መስጠት ስለሚያቆም ከጊዜ በኋላ የሰዓት የግርግዳ ሰዓቱን ድምፅ ማዳመጥ ታቆማላችሁ ስለዚህ ይሄ ሁነት ሴንሰር አዳፕቴሽን ይባላል ማለት ነው ለምን የግርግዳ ሰዓቱን ድምፅ ማቆም ጆሮችሁ ማዳመጥ ወይም መስማት አቆመ ምክንያቱም የግርግዳ ሰዓቱ የደቂቃ ወይም የሰዓት ቆጣሪ ድምፅ ሰዓቱ እስካልተሰበረ እስከሰራ ድረስ ድምፁ ወይም የድምጹ አይነት ተመሳይ ሆኖ ስለሚቀጥል አንቼንጂንግ ስለሆነ ያንን የስሜት ተዋሳሽ በተለይ ጆሮአችን ይዘነጉታል ነግሌት ያደረጉታል ማለት ነው ወደ ሁለተኛውና በጣም አስፈላጊ ወደሆነው ፅን ሳከፕተርቱ በም ፈጊደነፅንሀሳብ ስንገባ ርሽን ነው ስለዚህ ርሽን ማለንግ ነው ብናል ማለት በስሜት ዋሳጦቻችን በመጠቀም ከምንኖርበት አካባቢ የሰበሰበናን ማንኛውንም አይነት መረጃ ወደ አእምሮ ከተላከ በኋላ ቅደም ተከተሉና ጠቀሜታውን ወይም ፋይዳውን መሰረት በማድረግ ትርጉምና የማደራጀት ስራ የሚሰራ የአእምሮ ሂደት ፐርሰፕሽን ይባላል ማለት ነው ስለዚህ ፐርሰፕሽን ደግሞ የተወሰኑ ካራክተሪስቲክስ ወይም ባህሪያቶች አሉት ስለዚህ እነዚህን ስናይ ፍሮም ደማጀር ካራክተር ሲቲክስ ኦፍ ፐርሰፕል ፕሮሰስስ ሴሌክቲቪቲ ኦፍ ፐርሰፕሽን ፎርም ፐርሰፕሽን ዴቭዝ ፐርሰፕሽን ፐርሰፕል ኮንሲስተንሲ ንድ ኢሊዥን ተብለው ይወሰዳሉ እነዚህ ታዲያ የፐርሰፕሽን መገለጫዎች ባህሪዎች ወይም መለያዎች ተብለው ሊወሰዱ ይችላሉ ማለት ነው የመጀመሪያውን ብናይ ለምሳሌ ሴሌክቲቪቲ ኦፍ ፐርሰፕሽን ነው ሴሌክቲቪቲ ኦፍ ፐርሰፕሽን አንዳንድ ጊዜ አቴንሽን ወይም ትኩረት በመባል ይወሰዳል በዋናነት እንደ በስሜት ዋሳቶቻችን የሚሰበሰቡት ዳታ ወይም መረጃዎች በሚሊየን የሚቆጠሩ ከመሆናቸው በሚሊየን የሚሆኑ ከመሆናቸው በተነሳ የእኛ ደግሞ የመረዳት የመገንዘብ ትኩረት የመስጠት አቅም ደግሞ የተወሰነ ከመሆኑ አንጻር በጣም ጠቃሚ የሆኑትን ሚሊየን ከሆነው መረጃ ውስጥ ለመሰብሰብ ለመውሰድ ለማደራጀትና ትርጉም ለመውጠት ለመስጠት የእኛ ፐርሰፕቹዋል ፕሮሰስ ትርጉም የሚሰጠው የአእምሮ ሂደት የተወሰኑትን ብቻ መምረጥ መቻል አለበት ያን ነው ሴሌክቲቪቲ ኦፍ ፐርሰፕሽን ወይም አቴንሽን የምንለው በቀላሉ የእንግሊዘኛውን ትርጉም ወስደን ዲፋይን እናደርገው ሴሌክቲቪቲ ኦፍ ፐርሰፕሽን ኦር አቴንሽን ኢዝ አቴንዲንግ ዋን ኦፍ የተወሰኑትን ጠቀሜታቸውንና ቅደም ተከተላቸውን መሰረት አድርጎ የመምጠት የመውሰድ እና ትርጉም የመስጠት ሂደት ሲሆን ሌሎቹን ደግሞ የመተው ወይም የማስወገድ ሂደት ሴሌክቲቪቲ ኦፍ ፐርሰፕሽን ወይም አቴንሽን ይባላል ማለት ነው አቴንሽን ይባላል ስለዚህ ብዙ ጊዜ አቴንሽን ወይም ትኩረት የምንሰጣቸው ነገሮች ወደኛ አክቲቭ ወይም ንቁ ወደሆነው ክፍላችን የመወሰድ ወደዚያ የመግባት እድል ሲኖራቸው የተቀሩት ደግሞ የመወገድ የመረሳት አይነት ሂደት ውስጥ ይገባሉ ማለት ነው ይገባሉ ማለት ነው ስለዚህ ብዙ ጊዜ በእኛ ፐርሰፕቹዋል ፕሮሰስ ውስጥ ትኩረት በቂ ትኩረት በመስጠት ወደ በቂ ትኩረት በመስጠት በደንብ የተረዳናቸው ፅንሰ ሐሳቦች ትርጉም የሰጠናቸው ሴንሰሪ ኤክስፒሪየንሶች ፎከስ ሲሆኑ ወይም የኛ የትኩረት ማዕከል ሲሆኑ በግማሽ ወይም በደንብ ግልጽ ሳይሆኑ የተረዳ ናቸው ትርጉም የሰጠናቸው ያደራጀናቸው የመረጃ አይነቶች ወይም ፅንሰ ሀሳቦች ደግሞ ማርጅን ኦፍ አቴንሽን ይባላሉ ብዙ ጊዜ በማርጅን ኦፍ አቴንሽን እና በፎከስ ኦፍ አቴንሽን መካከል ያለው ልዩነት ሌቭል ኦፍ አንደርስታንዲንግ ነው የግንዛቤ መጠናችን ነው በጣም የተረዳ ነው በጣም ያብላላ ነው ትኩረት የሰጠነው ነገር ፎከስ ሲሆን በግማሽ ያብላላ ነው ወይም በደንብ ግልጽ ሳይሆን የተረዳነው ነገር ደግሞ ማርጅን ይሆናል ስለዚህ በሁለቱ መካከል ያለው ልዩነት የግንዛቤ መጠን ነው በደንብ የተረዳ ነው ፎከስ ነው በግማሽ የተረዳ ነው ደግሞ ወይም ግልጽ ሳይሆን የተረዳ ነው ደግሞ ማርጅን ነው ማለት ነው ስለዚህ አንዳንድ ጊዜ ፎከስ የሆኑ ነገሮች ከጊዜ ሂደት በኋላ የማናጠናቸው ኤክሰርሳይዝ የማናደርጋቸው በደንብ መልሰን መላልስን ይማና ከሆነ ሆነ ማርጂን የሆኑ ትላላቸው ማርጂን የሆኑት ደግሞ ከሆነ ጊዜ በኋላ ተጨማሪ መረጃ የምንፈልግላቸው የምናደራጃቸው ግልጽ እንዲሆኑ ተጨማሪ ንባብ የምንወስድባቸውና ኤክሰርሳይስ ፎከስ ይሆናሉ ማለት ነው ይሆናሉ ፎከስ ይሆናሉ እሺ ምናልባት በቀላሉ ስለ ሴሌክቲቪቲ ኦፍ አቴንሽን ስንረዳ እንደ ምሳሌ የምንወስዳቸው ነገሮች ይኖራሉ ለምሳሌ ከሳምንት በፊት ምናልባት የሻምፒዮንስ ሊግ ጨዋታ እንደነበረ ታውቃላችሁ ስለዚህ በዚህ የሻምፒዮንስ ሊግ ጨዋታ እኔ ያለው ሚስተር ኤክስ ወይም ከበድ አለ ስለዚህ ሁለታችን ሁለቱንም ክለብ ልንደግፍ አንችልም ስለዚህ አንዱን ሰሌክት እናደርጋለን አንዱን ቲም ሰሌክት እናደርጋለን እኔ ለምሳሌ ንበልና የሪያል ማድሪድ ፋን በሆን ወይም ደጋፊ በሆን ስቴዲየም ከገባን በኋላ ሙሉ ትኩረቴ ወደ ነጭ ወደ ለበሱት የሪያል ማድሪድ ተጫዋቾች ይሆናል በተቃራኒ በኩል ደግሞ ሊቨርፑልን የሚደግፈው ጓደኛ ቀይ የለበሱትን የእግር ኳስ ተጫዋቾች መሰረት ያደረገ አቴንሽን ወይም ሴሌክቲቪቲ ኮንስትራክት ያደርጋል ወይም ዴቨሎፕ እናደርጋለን ማለት ነው ስለዚህ ጨዋታው ተጀመረ ፍሽካ ተነፋ ጨዋታ ተጀመረ ኳስ ተጫወቱ 60 ሰባ ደቂቃ ላይ የደረሰ ጨዋታው ስለዚህ አሁን እኔ እንደ ሪያል ማድሪድ ደጋፊነቴ 11 ኑም ተጫዋች ተጫዋቾች የማየት አቴንሽን ስፓን ሊኖር ስለማይችል ስለዚህ ከነሱ ውስጥም በጣም ከኳስ ጋር ኮንፈርተብል ሆነው የሚጫወቱ ተጫዋቾችን ጎል የማስቆጠር እድል ያላቸውን በተቃራኒ ቡድን ጎል ሊቆ ቁጥጥር ሲደርስ ዲፌንድ ወይም ኳስ የሚያወጣውን በረኛውን ሴሌክት አድርጎ የማየት ተንደንሲ ወይም ሴሌክቲቪቲ ፍ አቴንሽን ዴቨሎፕ እናደርጋለን ኢብም ደቂቃዎች ሰከንዶች በሄዱ ቁጥር ፎር ኢንስታንስ እኔ እንደ ሪያል ማድሪድ ደጋፊነቴ አንድ ተጫዋቾች ቢኖሩ እንኳ የክንፍ ተጫዋቾች ላይ ለምሳሌ እንደ ቪንሽስ ጁኒየር አይነቱ ላይ ከዚያ እንደ ፌዴሪኮ ቫልቨርዴ አይነቱ ላይ ሉካ ሞድሪች እና ሴንትራል አታከር ሆኖ የመጣውን ደግሞ እንደ ካሬን ቤንዜማ አይነቱ ላይ ነበረ የተቃራኒ ቡድን ተጫዋች ደግሞ ሲያጠቃ በተደጋጋሚ ሪያል ማሪድን ሲያጠቃ ትኩረቴ በተጨማሪነት በረኛው ላይ ነበር ማለት ይችላሉ ስለዚህ ከ11 ነጭ ከለበሱ የማሪድ ተጫዋቾች ኢቭን እንኳ ልረዳ ወይም በደንብ ፎከስ ኦፍ አቴንሽን ሊሆኑ የቻሉት ከተጫዋቾች ውስጥ አራቱ አሚን አምስት የሚሆኑት ከአስራን ተጫዋቾች አምስቱ የማሪ ተጫዋቾች ሲሆኑ የተቀሩት ስድስቱ የማሪ ተጫዋቾች ግን ማርጂን ኦፍ አቴንሽን ለእኔ ማርጂን ኦፍ አቴንሽን ነበሩ አምስቱ ደግሞ ፎከስ ኦፍ አቴንሽን ነበሩ ይህ ማለት በአንድ የእግር ኳስ ጨዋታ ውስጥ እንደ ክስተት እንኳ ትኩረት የምንሰጣቸው ትኩረት ሰጥተን አቴን የምናረጋቸው ነገሮች ፐርሰፕቹዋሊ በጣም ሰሌክትድ ተደርገው ስፔሲፊክ የሆኑ ነገሮች እንደሆኑ ለመረዳት ነው ያነሳሁት ማለት ነው ማለት ነው እሺ ሌላኛው ቀጥሎ በዚህ ቻፕተር ውስጥ የምናየው ፋክተርስ አፌክቲንግ ሴሌክቲቪቲ ኦፍ ፐርሰፕሽን ኦር አቴንሽን ይባላል ሁለት አይነት ፋክተር አሉ አንደኛው ውጫዊ ተጽዕኖ ወይም ኤክስተርናል ፋክተር ቱ ፕሪሲቨር ሲሆን ሁለተኛው ደግሞ ፋክተር ኢንተርናል ቱ ፕሪሲቨር ነው ስለዚህ የመጀመሪያው ሌት ሚ ሲ ኤክስተርናል ፋክተር ውጫዊ ተጽኖ የሚያደርሰውን ብናይ ወይም ኤክስተርናል ፋክተሩን ብናይ ዳት ፋክተርስ ፋክተርስ ዳት አር ፋውንድ ኢን ኦር ኢን ላይ ቱ ቢ ነው ስለዚህ ብዙ ጊዜ ኤክስተርናል ፋክተር ሳምታይምስ ዊ ኢኳል ደም ስቲሙለስ ሪሌትድ ፋክተርስ ብለን መውሰድ እንችላለን ለምሳሌ ከ ከመጠነ ሳይዝ ኦፍ ስቲምለስ ሳይዝ ኦፍ ስቲምለስ ኢንተንሲቲ ኦፍ ስቲምለስ ሪፒቴሽን ኦፍ ስቲምለስ ኖቢሊቲ ኦፍ ስቲምለስ ኦፍ ተብለው ይወሰዳሉ ብዙዎቹ እነዚህ እንደ ፋክተር ወይም እንደ ምክንያት ሲወሰዱ ከራሱ ከአካባቢው ለመረዳት ከምንሞክረው ነገር ጋር ከስቲሚለሱ ጋር የተገናኙ ፋክተሮች ስለሆኑ ነው ወይ ኮልደም ኤክስተርናል ፋክተርስ ያልናቸው ለምሳሌ ያክል በግልጽ ብንረዳ the more larger in size, more intense, more repetitive, relatively novel, and moving objects are what? Moving objects have high chance of being perceived. So let's see, Nazif, but an actual which a maracuter, intensity actual which a maracuter, but I'm telling you with a cassot footer. At to get a ties over to put enough. But I'm telling you, you mean a sacastavat over a lacho footer, like a lalu, perceive maragin chilalin, like a ትኩረት መስጠት እንችላለን ማለት ነው በዚህ በተቀራኒ አነስተኛ ሳይዝ ካላቸው ኢንተንሲቲያቸው በጣም የወረደ ከሆነ የመደጋገም እድላቸው ዝቅተኛ ከሆነ ብዙ ከድሮ የተለየ ተጨማሪ ገጽታ ከሌላቸው ወይም አዲስ የመሆን እድል ከሌላቸው እና የመንቀሳቀስ እድል ከሌላቸው እነዚህ ነገሮች በሙሉ በቀላሉ ወደ ትኩረታችን አይመጡም ማለት ነው ስለዚህ አቴን የማድረግ እድላችን ወይም አቴንሽን የመስጠት እድላችን አነስተኛ ነው ማለት ነው ከዚህ በተቃራኒ ግን ሳይዛቸው በጨመረ ቁጥር ኢንተንሲቲያቸው በጨመረ ቁጥር የመደጋገም ድላቸው በጨመረ ቁጥር አዲስ ገጽታ ባላቸው ቁጥርና የሚንቀሳቀሱ ነገሮች በሆኑ ቁጥር በቀላሉ ወደኛ ትኩረት የመምጣት እድላላችሁ ያ በቀላሉ አቴን ይደረጋሉ ማለት ነው እሺ ሌት ሚ አደር ናውናስ ፋክተርስ ኢንተርናልስ factors that are internal to so the perceiver. Sometimes we call them uh, psychological factors, psychological factors, because directly or indirectly those factors are related to the psychological makeup of the perceiver in a certain physical change. Uh, Nazi internal factor or two, Mendinach, Wustawi, factor or two, Wustawi, factor or two, attention, we am to cratachin, Dizaba, ወይም ጥሩ እንዲሆን የሚያደርጉ ምክንያቶች አሉ ስለዚህ እነዚህ ውስጣዊ ምክንያቶች ምንድን ናቸው ነው የመጀመሪያው ሴት ወይም ኤክስፔክተንሲ ነው ሴት ኦር ኤክስፔክተንሲ ሪፈርስ ቱ ዘ አይዲያ ዳት ዩ ቢ ሬዲ ኤንድ ፕራይምድ ፎር ሰርቴን ካይንድ ኦፍ ሴንሰሪ ስለዚህ አንዳንድ ጊዜ አእምሯችን የሆነን ነገር ለማየት ኤክስፔክት የምናደርገዋለ ስለዚህ ይሄ ለሆነ ነገር ለማየት ለማገናዘብ ለመረዳት ቀድሞ አእምሯችን የሚዘጋጅበት መጠን ወይም ሁነት ሴት ወር ኤክስፔክታንስ ይባላል ለዚያም ነው ጊዜ ማየት የምንፈልገው ማየት የምንፈልገውን ብቻ ነው የምናየው ማየት የምንፈልገው ብቻ ነው የምንሰማው መስማት የምንፈልገው ብቻ ነው የምናሸተው ማሽተት የምንፈልገው ብቻ ነው የምንረዳው መረዳት የምንፈልገው ብቻ ነው የምንናገረው መናገር የምንፈልገውን ብቻ ነው የሚባለው ስለዚህ ይሄ ሴት ወይም ኤክስፔክታንስ የሚለውን ሀሳብ እንደ አንድ ኢንተርናል ፋክተር ኦር ኢንተርናል ሳይኮሎጂካል ፋክተር ሊወሰድ ይችላል ማለት ነው ለምሳሌ አክል እንደ ምሳሌ የተነሳው ብዙ ጊዜ እንደ ምሳሌ የተነሳው the wife may more likely to hear the baby crying the ይላል ወደ አማርኛ ብንቀይረው ምናልባት አሁን ባለው እውነት አብዛኞቹ ሴቶች even ከወንዶች በተሻለ ከቤት ውጪ ወጥተው ድርጅት ውስጥ የመስራት የግል ቢዝነስ የመስራት መንግስት ተቀጣሪ ሆኖ የመስራት እድል ይኖራል ከዚህ በተጸራሪ ደግሞ ወይም በተቃራኒ ደግሞ ወንዶች ስራተው ሊማሩ እንኳን ስራተው ልጅ የመያዝ ቤት ውስጥ ምግብ የማዘጋጀት እንደዚህ አይነት ነገር ድል ይኖራል ስለዚህ በዚህ አጋጣሚ ሚስት ውጭ ከሆነች እና ድርጅቱ የተቋም ውስጥ የምሰራ ከሆነ መሳሳት ላይ ስልክ ልደውል ይችላል ስልክ ስትደውል ግን መጀመሪያ ማዳመጥ ወይ መስማት የምትፈልገው ነገር ቢኖር የልጇን ድምጽ ሊሆን ይችላል ነገር ግን ባል ደግሞ መስማት የሚፈልገው ሚስቱ የምትለውን በፍቅር የተሞላቃል የእኔ ፍቅር ምሳ በላ ልጁ አለቀሰብህ ምናምን የሚል ነገር ሊሆን ይችላል ስለዚህ ይሄ ስለ ሴት ወይም ኤክስፔክተንሲ ለማስረዳት የተወሰደ ጽንሰ ሐሳብ ነው ስለዚህ ብዙ ጊዜ ፐርሲቭ የምናደርገው ትኩረት የምንሰጠው ነገር በእነዚህ ምክንያት የተለያየ ሊሆን ይችላል ማለት ነው ሁለተኛው ፋክተርስ ኢንተርናል ሱ ዘ ሞቲቭ ነው ሞቲቭ ነው ስለዚህ ማንኛውም ሰው ይሁን መጀመሪያ ማርካት ወይም ማሰካት ያለበት ነገር ይኖራል በተለይ ከሱ አካላዊ ህልውና ጋር የተገናኙ ነገሮች ካሉ እነዚያ ደግሞ የሰውየውን የመረዳት የማገናዘብ ትኩረት የመስጠት አቅም የሚያዛቡ ነገሮች ካሉ እነዚያን መጀመሪያ ማርካት አለበት እነዚህ ምን ይባላሉ ኒድስ ኦር ሞቲቭስ ይባላሉ ፎር ለምሳሌ ያክል ረሃብን መጠማትን ከፆታዊ ፍላጎት ጋር የተገናኙ ነገሮችን መጀመሪያ ትኩረት መስጠትና እነዚያን መልሶ ከተመለሱ በኋላ ነው ለሌሎች ነገሮች ትኩረት መስጠት ማገናዘብ መረዳት ምናምን የሚቻለው ነው ስለዚህ ሞቲቭ ኦር ኒድስ እነዚህ በጣም ፊዚዮሎጂካል የሆኑ ማን ኒድሶች አሉ ፊዚዮሎጂካል የሆኑ ስለዚህ እነዚህን መጀመሪያ ማርካት መመለስ ጥያቄያቸውን መመለስ ማስተናገድ ካልተቻለ የእኛን ለሌሎች ተጨማሪ ነገሮች የምንሰጣቸውን ትኩረት የምንሰጠውን ትኩረት ወይም ማገናዘብ ያዛባሉ ማለት ነው ሌትሚ ከምስቱ ሰርድ ካራክተር ሚን ሰንድ ፎርም ፐርሰፕሽን ምንድነው ነው ን ስት ስ ኪንግ ቪል ንሽን ፕሮሰስ ኦፍ ኦርጋይንግ ቪል ሴንሽን ኢን ሚኒንግል ፓተርንስ ሼፕስ ፎርምስ ኮንሰፕትስ ኦር አይዲያስ ነው ተብሎ እነዚህን በእይታ የሚገኙ የቪዥዋል ሴንሴሽን እንደ ጥሬ እቃ ወይም ማቴሪያል በመጠቀም በጣም ትርጉም ወዳለው ፓተርን ፓተር ቅርጽ ፎርም ወይም ሁነት ኮንሰፕት ወይም ጽንስ ሀሳብ ወይም ሀሳብ የመፍጠር የመከሰት ሁነት ወይም ሂደት ምን ይባላል ፎርም ፐርሰፕሽን ይባላል ሶ ፎርም ፐርሰፕሽን ከንቢ ሲምፕሊ ዲፋይንድ አስ ፕሮሰስ ኦፍ taking visual sensation as a raw material and forming meaningful patterns shapes forms and concepts what we call known as form perception so in some cases we can call it as it is a meaningful shape or pattern or idea that are made out of meaningless discrete piece or bits of sensation it refers to form perception so let's see.

ስለዚህ ኢንፊገር ግራውንድ ፐርሰፕሽን ብዙ ምሳሌዎችን መውሰድ እንችላለን ለምሳሌ የሳይኮሎጂ ጀነራል ሳይኮሎጂ ሃንዳውታችንን ብንወስድ ነጩ የሞጁሉ ወረቀት ፊደል ከመጽሐፉ በፊት ያለው ግራውንድ ነው ፊደሎቹ ፓራግራፎቹ የምናነባቸው ነገሮች ደግሞ ይልደም ፒክቸርስ ፒክቸርስ ስለዚህ ይሄ የፐርሰፕሽዋል ሲስተም ወይም ትርጉም የመስጠት አስተምሮ ወይም ሀሳብ ፊገር ግራውንድ

ዲሪንግ ኦልድ ስኦ ሳይኮሎጂ ገስታልት ሳይኮሎጂ የሚባል ቲመር በሚባል የጀርመን ሳይኮሎጂስት እንደ አስተምህሮ ወይም እንደ ንድፈ ሀሳብ የተቀረጸ ገስታልት ስኩል ኦፍ የሚባል ቶሪ ነበረ ስለዚህ ገስታልት ስኩል ኦፍ ቶት በባህሪው አንድን ነገር ለመረዳት አንድ ነገር ለማገናዘብ ለማወቅ ሳይኮሎጂንም እንደ አንድ የትምህርት ዘርፍ ዴቨሎፕ ለማድረግ ማንኛውንም ነገር ልደሆል የተቀናጀ ትርጉም በመስጠት በአንድነት የሆነ ትርጓሚ በመስጠት መረዳት አለብን የሚል ሳቤ አለው ስለዚህ ገስታልት ሳይኮሎጂ እንደ ፅንሰ ሀሳብ በዚህ ፊገር ግራውንድ ፐርሰፕሽን ላይ የራሱን አሻራ አሳርፏል ተብሎ ይታሰባል ስለዚህ በዋናነት ሁለት አይነት ጽንሰ ሐሳቦችን አይሜ አይነት ጽንሰ ሐሳቦችን መውሰድ እንችላለን ወይም ፕሪንሲፕልስ ወይ ጎቨርኒንግ ሎስ መውሰድ እንችላለን ፊገር ግራውንድ ፐርሰፕሽንን ለመረዳት አንደኛው ብዙ ጊዜ ፊገሩ ከግራውንዱ ያነሰ ሳይዝ አለው ስለዚህ ፊገር የትኛው ፊገር ነው የትኛው ግራውንድ ነው ለማለት በመጀመሪያው ፕሪንሲፕል ወይ ህግ ከሄድን ፊገሩ ከግራውንዱ በብዙ በብዙ አጋጣሚዎች የማነሳለው ስለዚህ ፊገሩ ሪሌቲቭሊ ስሞል ሳይዝ አለው ይል ላርጀሪ ሳይዝ ብለን ልንወስ እንችላለን ሁለተኛ ደግሞ ፊገሩ በጣም ገር ሚኒንግል ጀነራል ግራንድ ብዙ ጊዜ ልናየው ልንረዳው የምንፈልገው ፊገር ከአጠቃላይ ግራውንዱ ወይም ከተከሰተበት ሁነት አንፃር ሲታይ ትርጉም ያለው ነገር ነው Uh, figures are more meaningful than grounds in and then the uh, figure both figures and uh, grounds are equal in size and meaningful Meaningful. so in this case uh, w w we can take uh, one as a, a ground while we take the other one is as a figure and use vice versa vice versa vice versa ሶ እነዚህን ህጎች በመጠቀም ፊገር ግራውንድ ፐርሰፕሽንን መለየትና መረዳት እንችላለን መረዳት እንችላለን አንዳንድ ጊዜ ፊገሩ በሳይዙ ወይ በመጠኑ አነስተኛ ነው ብዙ ጊዜ አነስተኛ ነው ግራውንዱ ግን ትልቅ ነው አንዳንድ ጊዜ ደግሞ ፊገሩ በጣም ሁለተኛው ህግ ደግሞ ፊገሩ በጣም ትርጉም አለው ግራውንዱ ከፊገሩ ያነሰ ትርጉም አለው ሶስተኛው ደግሞ ፊገሩም ግራውንዱም እኩል ሳይዝ ይኖራቸዋል እኩል ሳይዝ ይኖራቸዋል ስለዚህ የትኛው ትርጉም አለው የሚለውን በመምረጥ ትርጉም ያለው በጣም ቆንጆ የሆነ ለኛ ትርጉም የሚሰጠን ነገር ፊገር ነው ሶስተኛው ደግሞ ፊገሩም ግራውንዱም እኩል ሚኒንግ ፉል ሊሆኑ ይችላሉ ስለዚህ አንዳንድ ጊዜ እንዳስፈላጊነቱ ፊገሩ ግራውንድ ሊሆን ይችላል ግራውንዱ ፊገር ሊሆን ይችላል በዚህ መጠን ፊገር ግራውንድ ፐርሰፕሽንን መረዳት ትችላላችሁ ማለት ነው ስለዚህ የኛው እንደ አንድ ፊገር ግራውንድ ፐርሰፕሽን ኤግዛምፕል ነው ፊገር ግራውንድ ነው ዊ ቱ ፒክቸርስ ፊገር ነው የቱ ግራውንድ ነው የሚለውን የእናንተ አረዳድ መጠቀም ትችላላችሁ እዚህ ላይ ጊዜ አላጠፋም ለምሳሌ ብናየው ዊ ሃቭ አ ዋይት አሮስ ዊ ሃቭ የፊገር ግራውንድ ፐርሰፕሽንን ፕሪንሲፕሎት በመጠቀም የትኛው ፊገር ነው የትኛው ደግሞ ግራውንድ ነው የሚለው እናያለን መቼም ኋይት አሮዎቹን ብንወስድ የአጠቃላይ የነጭ ግራውንድ አካል ስለሆኑ ሌስ ሚኒንግ ፉል ናቸው ብላክ ስቴፒንግ ማን ፊገር ነው ብለን ብንወስድ ግን የተሻለ ትርጉም አለው ስለዚህ እዚህ ጋር ብላክ ስቴፒንግ ማን ኢዝ ኤ ፊገር ኳይል ጀነራል ባግራንድ ብለን ጅ ማድረግንወስድ ለን ስለዚህ ሰው የሚመስለው ነገር ፊገር ነው የተቀረውን ጭ ነገሩ አሮውን ጨምሮ ደግሞ ምንድነው ነው ነራል ባግራንድ ኮንቱር ኢን ፎርም ስለዚህ ፎርም ፐርፕሽንን ለመረዳት ኮንቱር የሚባል ኢማጂነሪ ላይን ወይም የሚታይ ላይን ሊሆን ይችላል ላይን ኦር ሼፕ ፎርሚንግ ላይን ያስፈልገናል ያምን ይባላል ኮንቱስ ባልኮንቱርስ ይባላል ኮንቱርስ ይባላል ኮንቱርር ኢማነሪ ኦር ይ ፎር ጀነራል ባግራንራል ባግራን የጀነራል ባክግራንድን ፎርም ወይም ቅጽ ሬክታንግል እንዲሆን ክብ እንዲሆን የሚያደርጉት እነዚህ ኮንቱሮች ናቸው ስለዚህ ኮንቱርስ አር ሸፕ ላይን ሼፕ ሜኪንግ ላይንስ ናቸው ቅርጽ የሚሰሩ መስመሮች የሐሳብ ወይም የሚታዩ መስመሮች ኮንቱርስ ይባላሉ ማለት ነው ሶ ኮንቱርስ ጊቭ ሼፕ ቱ አን ኦብጀክት ኢን ቪዥዋል ፊልድ ኤንድ ሼፕ ቱ ዘ ጀነራል ባክግራውንድ ስለዚህ ኮንቱሮች ወይም ኮንቱ ወይም እነዚህ ኮንቱርስ የሐሳብ ወይም የሚታዩ መስመሮች ጀነራል ባክግራውንዱ ይሁን ለምናየው ቅርጽ ወይም ፊገር ቅርጽ ፎርም ሬክታንግል እንዲሆን ትሪያንግል እንዲሆን ክብ እንዲሆን የሚያደርጉት እነዚህ መስመሮች ናቸው እነዚህ መስመሮች ደግሞ ዊ ኮል ደም ኮንቱርስ ኮንቱርስ the other one is another important concept under the second chapter entitled sensation and perception is organization in, in form perception selezi bizu gize qirtsochin ye qirtsu hunetochin sinredda formochin sinredda indet no organize minadergewo ይሄኛው ሐሳብ ይሄ ምን ይባላል ኦርጋናይዜሽን ኢንፎርም ፐርሰፕሽን እንለዋለን ስለዚህ የገስታልት ሳይኮሎጂስትስ ፕሪንስፕሎች አሉ ወደ አራት አይነት ፕሪንሲፕሎች እነዚያን መሰረት በማድረግ ኦርጋናይዝ እናደርጋለን እነዚያን መሰረት በማድረግ we call them laws of perceptual ስለዚህ የመጀመሪያው ፕሮክሲሚቲ or ከሁለት ወይም ከዚያ በላይ የሆኑ ነገሮች ባላቸው አካላዊ ቅርርብ አካላዊ ቅርርብ መሰረት አንድ አይነት እንደሆኑ ወይም አንድ እንደሆኑ የምንረዳበት መንገድ ሎሶ ፕሮክሲሚቲ ኦር ሚርነስ ይባላል ይተምስ አር ሎዝ ቱጌዘር ኢንስፔስ ኦር ታይም ንድቱቢ ሲስ ኢሎን ቱጌዘር እንላለ ስለዚህ ብዙ ጊዜ ር ፐርሰፕሽናችን ኦርጋናይዝ የሚደረገው ነገሮች ባላቸው አካላዊ ቅርርብ አካላዊ ቅብ ቅርርብ ይ ህግ ምን ይባላል ኦፍ ፕሮክሲሚቲ ር ኒርነስ ይባላል ስለዚህ ምን ያክል የተቀራረቡ ናቸው የሚለውን ወደ አእምሯችን ማስገባት አለብን ቅርርብነታቸውም ደግሞ ኢንተር ስንታ ሊለካ ይችላል ንግስ ር ቢ ቱር ንር ንጋ ዋን ግሩፕ ኦርጋናይዝድ ዋን ግሩፕ ዋን ኦርጋናይዝድ ግሩፕ ፎርም ያደርጋሉ ነው ሌላኛው ሲሚላሪቲ ነው መመሳሰል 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 እሺ ወደ ወደ መጀመሪያው በመልሳችሁ ለምሳሌ ያክል እዚህ ፕሮክሲሚቲ ላይ ሁለት አንድ ክላስ ውስጥ በጣም ተቀራርበው የተቀመጡ ተማሪዎች አንድ ግሩፕ ይደረጋሉ በመጠኑ ራቅ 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 ብለው የተቀመጡ ደግሞ ወደሚቀርቡት ግሩፕ ይደረጋሉ ይሄ ግሩፕ ሲፈጠር ተማሪዎች ባላቸው የመቀመጫ ቅርቦች ኦርጋናይዝ የምናደርገው ግሩፕ ከሆነ ሎ ኦፍ ፕሮክሲሚቲ ኦር ኒርነስ ተጠቅሟል እንላለን ለምሳሌ ተማሪዎቹን ክላስ ወደ አሳይመንት ግሩፕ ፎርም ስናደረግ ቤዝድ ኦን ሴክስ ሜል ኤንድ ፊሜል ብለን ግሩፕ ኦርጋናይዝ የምናደርግ ከሆነ ሲሚላሪቲ የሚባለውን የ ሎኦፍ ፐርሰፕቸዋል ኦርጋናይዜሽን ተጠቅመናል ስለዚህ በዚህ ስ ኤለመንት ዛታራፒር ሲሚላር ዊል ቢ ፕሪሲቭድ አስፓርት ኦፍ ሴም ፎርም ኦር ስኮንስ ስለዚህ ወንድ ሴት ብለን በሲሚላሪቲ መሰረት በማድረግ ግሩፕ ፎርም እናደርጋለን ነው አእምሯችንም ለሴንሰሪ ኤክስፔሪንስስ በሴንስ ደረጃ የምንሰበሰባቸውን ዳታ ትርጉም ሊሰጥ ኦርጋናይዝ ሊያደርግ ፎርም ሊፈጥር የሚችለው እነሱ ባላቸው ተመሳይነት ንስ ቪል ኤክስፔሪንስ ካንቢ ኦርጋናይዝድ አስዋን ግሩፕ ል ኦዲተር ኤክስፔሪንስስ አናዘር ግሩፕ ስኪን ሪላ ስፔሪን ኦጋ ርንር ሲሚላሪቲ ሌላኛው ኮንቲኒቲ ነው ክሎር ነው ሞስ በዚህ መልኩ በአራቱ መልኩ ኦርጋናይዝ መደረግ ማለት ነው ሎር ኮንቲኒቲ እነዚህ አጠቃላይ የሎ ኦ ፐርፕል ኦርጋይሽን ህጎች በመጠቀም የእኛን ፐርሰፕሽን የእኛን መረዳት የእኛን ትርጉም የመስጠት ሂደት በመስጠት ሄደት ውስጥ ነገሮችን እነዚህም ህጎች መሰረት በማድረግ ኦርጋናይዝ እናደርጋለን ነው ስለዚህ ዚጋ ጋር የምታዩት ይሆናል ሁሉም በፒክቸር ተደግፈው የተቀመጧሉ ስለዚህ ይህንን ስላይዱን ቆም በማድረግ ቪዲዮ ፕሬዘንቴሽኑን ቆም በማድረግ ልትረዱ ትችላላችሁ ሌላኛው ዴቭዝ ፐርሰፕሽን ነው ቨዝ ፐርሰፕሽን ስለዚህ ዴቭዝ ፐርሰፕሽን ማለት በጥልቀት የመረዳት ነገሮችን በጥልቀት የመረዳት ሂደት ሲሆን እኛ ሰዎች በባህሪያችን ባይኖኩላር ነን ስለዚህ ከርቀት ጋር የተገናኙ ነገሮችን እና ከሁለት በላይ እይታዎችን ወይም ዳይሜንሽኖችን የሚጠይቁ ነገሮችን መረዳት አንችልም ስለዚህ ለምሳሌ ከዴብዝ ፐርሰፕሽን ጋር የተገናኘ አንድ እኛ ባይኖኩላር ከመሆናችን ጋር ተገናይቶ የሚታይብን ችግር ብንወስድ በአንድ የባቡር ሀዲድ መሀል ላይ ቆመን ፊትለፊት እስከ ባቡር ሀዲዱ የእይታ መዳረሻ ድረስ ብንመለከት የእኛ የእይታችን አድማስ የሚያበቃበት ቦታ ላይ ሁለቱ ጎን ለጎን የተገነቡት በእኩል ዲስታንስ የተገነቡት የባቡር መስመሮች እንደሚገናኙ አይናችን ይነግረናል ይሄ ማለት ይገናኛሉ ማለት ሳይሆን የእኛ እይታ አድማስ በባህሪው ሩቅ የሆኑ ነገሮችን በትክክሉ መመዝገብና መረዳት አይችልም ማለት ነው ይሄ ደግሞ የመጣው ሁለት አይነታችንን በመጠቀም ነገሮችን በጥልቀት ማየት ስለማንችል መረዳት ስለማንችል ነው ነው ስለዚህ ዴብዝ ፐርሰፕሽን ማለት የኛ ነገሮችን በሶስት በስሪ ዳያሜንሽን የማየትና ሩቅ ያሉ ነገሮችን የመረዳት አቅም ዴብዝ ፐርሰፕሽን ይባላል ማለት ነው ዴብዝ ፐርሰፕሽን ይባላል ዴብዝ ፐርሰፕሽን ስለዚህ ይሄ አጠቃላይ ቻፕተር ላይ ለዛሬ እንደ መወያያ አድርጌ ያመጣሁት ሀሳብ ነው ስለዚህ ግልጽ ያልሆነ ካለ ያልተረዳችሁት ነገር ካለ ያልገባችሁ ነገር ካለ በቴክስት ኢንቦክስ ላይ ጻፉልኝ ኮሜንት አድርጉኝ በዋናነት ግን ዝርዝር የሆኑ ተጨማሪ የቪዲዮ ፕሬዘንቴሽኖች እንድታገኙ ላይክ ሼር ፕሪስክራይብ አድርጉ ለጓደኞቻችሁ እንደዚህ አይነት ሊያግዝ የሚችል የቪዲዮ ማቴሪያል ኮርስ ማቴሪያል እንዳለ ትሩዝ ሚዲያን እንዲያዩ እንዲከታተሉ ሸርስ ሰብስክራይብ እንዲያደርጉ ነገሯቸው ምናልባት በግሩፕ ሀሳቦችን የዋቸው በቻልኩት መጠን በአማርኛም እንድትረዱት ለማድረግ ሞክራለው ስለዚህ ቀጣይ ላይ ደግሞ ቻፕተር ስሪን የተቀረውን የቻፕተር 2 ፓርት እና ቻፕተር ስሪን ይ ይዤ ስለዚህ ትሩዝ ሚዲያን ላይክ ሼር ኤንድ ሰብስክራይብ አድርጉ በየጊዜው የምጭናቸውን ቪዲዮዎች በቀላሉ እንድታገኙ ያግዟችኋል ማለት ነው አመሰግናለሁ መልካም የትምህርት ጊዜ ይሁንላችሁ